ሀገር ከገቡ በኋላ እንግዲህ ያስገቡትን ብር ምኑም አትፍቶ በራሱ አካውንት ቤቱም እንግዲህ በሁለቱም ስም የነበረው በራሱ ስም አዛዙሮ ብዙ እህቶቻችን በዚህ አጋጣሚ የተጎዱ እህቶቻችንም አሉ። ከዛ በኋላም እንግዲህ ትዳርም አንፈልግም ያሉ ብዙ አሉ። በዛ ምክንያትም እንግዲህ አንዴ ትዳርን ገብቼ እንደዚህ ሆኛለሁ፣ ከአሁን በኋላ አላገባም፣ አረብ ሀገር ሂጅ ዝም ብዬ ሰራለሁ ብሎ ደግሞ 10 ዓመትም 8 ዓመትም ያደረጉ እህቶቻችን አሉ። በነገራችን ላይ ኡስታዝ እኔ የማውቃቸው በውስጥ የሚያናገርኳቸው አሉ። ለምን አታገቢም ስላት፣ ውቤ ምን አገባለሁ እኔ እንግዲህ ውቤ ወል ተሰደርኩኝ ነበረኝ ትዳር ትዳሬ እንግዲህ ለሱ ብዬ ተሰደርኩኝ። ስመጣ ሌላ አግብቶ ጠበቀኝ። እንደገና ደግሞ ተሰደርኩ። አሁን 10 ዓመት ሆኖኛል ሙቤ። ከአሁን በኋላ ደግሞ ምን አገባለሁ እድሜም ሄደዋል በቃ ምናምን ብላ ብዙም ተስፋ ቆርጣ፣ እሺ ሀገርስ ለምን አትገቢም ስላት፣ አንዷ ሙቤ ምን ይዤ ነው የምገባው? አጎቴን ሳመጣ አክስቶቼን ሳመጣ ምን ስር ስል እጄ ላይ ባዶ ሆኜ ቀርቻለሁ። እና በቃ ዱአ አድርግልኝ የሚሉ በጣም ብዙ እህቶቻችን አሉ። ሰማኝ ኡስታዝ እንደዚህ በጣም ብዙ እህቶቻችን አሉ። እና እንደው እኔ የምለው ወላሂ በቻለ ሀገር ላይ ሆኖ በትንሽም አላህ በረዘቃቸው ርስቅ አብረው ቢኖሩ ይሻላል ነው የምለው። እንግዲህ እኔም ከድሮም እንደዛ ነው የምመክራቸው። ብዙ ጊዜ በጣም ብዙ እህቶቻችን አሉ ትዳራቸው በዚህ ምክንያት የፈረሰ እሱም ወይ ከዝሙት ሂዶ ሀራም ላይ ወድቆ ብዙ ነገር የሚከሰት ስላለ እንደነሱ ወላሂ እኔ በጣም ነው የሚያሳዝኑኝ። እና ብዙ አሉ በርካታ እህቶቻችን እኔ የማውቃቸውም በውስጥ የሚያናገሩኝ ወላሂ ኡስታዝ። እና እኔ ብዙ ጊዜ ያሳዝኑኛል፣ በተለይ አረብ ሀገር ያሉ እህቶቻችን ኡስታዝ በጣም መሳኪ ምስኪኖች ናቸው። በጣም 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 አረብ ሀገር ላይ ደግሞ ምን አይነት ችግር አለ ኡስታዝ? እንግዲህ ወንድ ልጅ ስራ አያገኝም፣ እሷስ ትሰራለች አብረው አረብ ሀገር እየኖሩ እና አረብ ሀገር አንድ ሰው ብቻውን ቤቱን ተከራይቶ መኖር አይችልም። ኢጃዛ ቤት አለ። እዚህ ኢጃዛ ቤት እዛ አራት ክፍል አለው። አራት ክፍል ውስጥ እያንዳንዳቸው አንዳንድ ክፍል ይከራያሉ። የቤት ኩራዩ አሁን 2000 ብር ከሆነ እነዚህ አራቶቹ 500 ብር ይከፋፈላሉ። ከዛ ውስጥ አንዷ ስራ አይኖራትም፣ አንዷ ስራ አይኖራትም። በቃ ምን ታደርጋለች? ስራ ያላት ባሏን ጥላ ስራ ትሄዳለች። ስራ ትሄድና ልክ እሷ ሳት ነገር እሱን ሰፕራይዝ አረጋለሁ ብላ ኢጃዛ ቤት ከስራ ስትወጣ ስትመጣ ባሏ እንግዲህ ሌላ ሴት አቅፎ ሺሻ እያጨሰ ይጠብቃታል። ስንት እንደዚህ አይነት ትዳር የፈረሳለሁ ስኔ ወላ እህቶቼ በውስጥ ቢነግሩኝ አንዳንዴ፣ እሺ ከዛስ በቃ እኔ ምን ላግ እንዴ ምን ላርግ ከሱ ከሌላ ጋር አገኘሁት እንደዚህ ሲያደርግ፣ አይ እኛ እኮ ዝም ብለን እየተጫወትን ነው ይለኛል። በጣም ብዙ እህቶቻችን አሉ ወላ በዚህ አይነት መንገድ ደግሞ ትዳራቸው የፈረሰ ሳውዲ ላይ ማለት ነው አግብተው ከዛ ምን ታደርጋለች እቺ ምስኪን እህቴ ኡስታዝ? ከሱ እንግዲህ ከስንት ጊዜ በኋላ ይህን ካወቀች በኋላ አርግዛለች። ሆዷ ውስጥ ያን ልጅ ይዛ ትሰራለች አረቦቹ ቤት። ልክ ልጁ እንግዲህ 1 ዓመት እስከሚሆነው ያን ልጅ አስራ ሰው ቤት ትሰራለች። 1 ዓመት 2 ዓመት ሲሆነው ሳትፈልግ ሳትወድ ለሰው ገንዘብ ከፍላ ያን ልጅ ለእናቷ ትለካለች። ወላሂ እንደዚህ አይነት በጣም ብዙ ሴቶች አሉ ኡስታዝ። ልጅም የወለደውን ልጅ አልጠበቀላት ወይ አላገዛት። እቺ ምስኪን ያን ህፃን አክፋ አረብ ቤት እየሰራች አረቦቹም እንግዲህ የተወሰነ ጊዜ ታግዙኝ ትንሽ የልጅ 2 ዓመት ላጥባው እናቱ ነኝ ትላለች። አባቱ የታለ ሲል አባቱ ጥሎብኝ ነው። አረቦቹ ማዝነው እሺ ብሎ ያስቀምጧታል። ከዛ በኋላ ደግሞ 2 ዓመት ሲሞላ ደግሞ የሆነ ሰው ከፍላ በገንዘብ ይህን ህፃን ለእናትየው ትልካለች። እና ወላሂ እንደዚህ በጣም ብዙ እህቶቻችን አሉ። በቅርብ እንደውም ኡስታዝ ሱብሃነላህ አንዲት እህታችን ልክ እንደዚሁ 2 ዓመት ሲሞላው እንደዚሁ ከልጇ ኢትዮጵያ ልካ ታሞባት በጣም እሷ ልካ ልስራ ብላ እየሰራች አላህ አመጣውና እንግዲህ እህታችን የክሬብስ በሽተኛ ሆነች። የክሬብስ በሽተኛ ሆና ነገ ሰርቼ እንግዲህ እከፍላለሁ ብላ አረባ ልካሉ እህቶቻችን በጣም በርካታ ብር ትበደራለች። ዶክተሮቹም ከአሁን በኋላ ተስፋ የለሽም ይላታል። የ2 ዓመት ልጇን ኢትዮጵያ ልቀዋለች። ልጁ ኦልሬዲ 5 ዓመት ሆኖታል። አላየችውም 3 ዓመት። እኔ እዚህ ጋር እኔ ጋር መጣ ኡስታዝ እያለቀሰች እኔ ሙቤ የሰው ሀቅ አለብኝ ነገ አመመላ አቆማለሁ እኔ ዶክተሮች ተስፋ የለኝም ብሎኛል ኡስታዝ። በጣም ነው የምታሳዝነው ልጅቶ። እሺ ምን እናርግሽ? ወላሂ እኔ እችን ገንዘቤን እህቶቼን ልጅን ስቲ አገር ልክ ለእናቴ ልኬ እንደው እችን ገንዘብ ተበድሬ ነገ እድናለሁ ይህ ሆስፒታል መድኃኒት ለመድኃኒት ሲከፍሉልኝ ነበር
የነሱ ሀቅ አለብኝ አለች። አልሐምዱሊላ መልካም እህቶቻችን ያን ሀቅ ከፈንላት፣ ገንዘቡን አወጣን። ከዛ ሌላም አንድ መልካም ወንድማችን አለ፣ ኢትዮጵያ ኤርላይንስ ትኬት አለው። የእነሱም ቲኬት ገዝተን ምንድን ነው የምትፈልጊ ሌላ ስንላት፣ እኔ እናቴን ጀናዜን እንድታጥበኝ እፈልጋለሁ አለች። ወላሂ ውስታሴ የተፈጠረ ነገር ነው እዚህ ያሉ ሁሉም። ከዛ እሺ ያልኳት፣ ትኬቱም ተሳካ። አላሚን ሆስፒታል ደወልን፣ ዶክተር መሐመድ አናገር ነው። ከሆስፒታል ከኤርፖርት ጠቅላ ቀጥታ ወዴት ትሄዳለች? ወደ አላሚን ሆስፒታል። አምቡላንስ ኤርፖርት ላይ ነው የጠበቃት። ውስታስ ያ ሁሉ ላይፍ ስናስተላልፍ ነበር፣ እኔ ላይፍ ነበርኩኝ። አምቡላንስ ከአሚን ሆስፒታል ወላሂ ከአሚን ሆስፒታል ከኤርፖርት ቀጥታ ወደ አሚን ሆስፒታል ይወሰዳት። ያን ሁሉ ጊዜ እያለቀሰች በኦክሲጅን ነበር የምታወሪኝ። ውቤ ሰላም አለይኩም እያለች ነው የምታወሪኝ። እና ሱብሓነላህ አምቡላንስ ውስጥ ቁጭ ብላ ልጇ አጠገቧ አለ። እኔ በህይወቷ እንደዛ ቀን ስቀጨት አላቅ። አንድ ስክሪንሾት ላንሳሽችም ለማስተሻ ትሆነኛለች አልኳት። ከዛ ያን ልጇን ይዛ አልሐምዱሊላህ ሙቤ ልጄን ማየው እናቴ ማጠገብ ያለች አለች። አላሚን ሆስፒታል ገባች። የአላሚን ሆስፒታልም ዶክተሮቹ በደንብ ያው ህክምና ሲያደርጉላት ነበር፣ ግን አጀላ ደርሶ ውስታዝ እንዳለችው ወደ አኸር ሄደች። እናቷም ጀናዛዋን አጥባ ቀበረቻት። የ25 ዓመት ልጅ ከእናትየው ጋር ያለው የቲም ነው የልጅ። እንግዲህ እነዚህ ናቸው የመዳም ቅመሞች ውስታዝ። በጣም ነው የሚያሳዝኑት ወላሂ በጣም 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 ሱብሓነላህ። እና እንደነዚህ አይነት እህቶች ብዙ አሉ ውስታዝ። እኛ እኔ በውስጥ በጣም ስለሚያናግሩኝም ያለውን ችግር ስለሚያማክሩኝ በጣም ነው የሚያሳዝኑኝ። እኔ ወላሂ ሁሌም ዱዓ አረግላቸዋለሁ በውስጥ ትዳራቸው እንዲሳካላቸው ሀገራቸው እንዲገቡ። በጣም ብዙ ብዙ በትዳር የተጎዱ እህቶቻችን አሉ። ከዛም በኋላ ደግሞ አናገባም ብለው የሚፈሩ አሉ። ለምን ኦልሬዲ አንዴ ተጎድተናል፣ ሞክሬዋለሁ፣ ጥሎኝ ሄደዋል። አሁን ደግሞ እንደገና አርግዤ ጥሎኝ ብሄድስ ምን ሊሆን ነው? ሁለተኛ ልጅ አንደኛውን እንኳን በግድ ነው ሰው ቤት እየሰራው ነው ማሳድገው የሚለው አሉ ውስታዝ። እና እነዚህ እህቶቻችንም እንደዚህ ተስፋ መቁረጥ የለባቸውም። አንዴ ስላልተሳካ ይሄን ነገር እንደው ብትነግራቸው እንደው አላህ እንግዲህ በምን አይነት ሪስክ እንደሚያመጣላቸው አያውቁም። እና ብዙ እህቶቻችን በዚህ የተጎዱ እህቶቻችን አሉ ውስታዝ፣ በጣም በርካታ እህቶቻችን። እንደው እኔ አንዷን እህቴ ውስታዝ በህይወቴ ረጅም ሰዓት ስልክ አውርቼ አውቅም። 3 ሰዓት ሳላቋርጥ አዳምጫታለሁ ወላሂ ውስታዝ። 3 ሰዓት ስልክ ወላሂ 3 ሰዓት። አራት ማግብታ አረብ አገር ላይ አራቱም ትዳሩ ምን አይነት ትዳር እንደነበራት አላውቅም። ግን በቃ ከዛ በኋላም በሽታው ምኑም ስቃዩም ስብሓነላህ። እና እንደው የኔ ህልም እኮ አልተፈታም ውቤ፣ መች ነው ህልም የሚፈታው ትለኛለች። እና እንደው ለእነዚህ እህቶቻችን አንዳንድ ነገር ብትላቸው ደስ ይለኛል። እዚህ ጋር እንደው ወላሂ ወሳኝ እነሱ ከምን በላይ በተለይ አረብ ሀገር ያሉ እህቶቻችን ወላሂ ሁሌም ለትል እርዳታ ሲኖር ሲቸገር መስጂድ ለማሰራት ቤተክርስቲያን ለማሰራት ሁሌ አሉ። ለእነሱ ግን ማንም ይደርስላቸው ሰው የለም ውስታዝ ወላሂ። በጣም እኔ ከምንም በላይ እንደነሱ የሚያሳዝነኝ እህቶች የለም፣ ሀቂቃ ለመናገር ማለት ነው። ለምን እኔም እናቴ ያው አረብ ሀገር ኑራ ነው እዛ ነው እንግዲህ አላህ ይርሐማት የሞተችው እዛ ሆነ እንደዚህ እያስተማሪ ያሳደገችኝ ለዚህ ያበቃችኝ። ስለዚህ የአረብ ሀገር ሴትን ችግር እኔ በደንብ እረዳችኋለሁ ውስታዝ ሱብሓነላህ። ይህን ነው እንግዲህ በእኔ በኩል ምለው። በተለይ በጣም እነሱ በጣም ያሳዝኑኛል ወላሂ። ይህንም ፕሮግራም የትዳሩን ፕሮግራም ዛሬ በዚህ ትምህርት ላይ መስማታቸው መገኘታቸው በጣም ደስ ብሎኛል። ለምን ከምን በላይ አረብ ሀገር ያሉ ሴቶች እህቶቻችን በጣም እየተጎዱ እንደሆነ ስለማቅ ነው። በጣም በጣም ብዙ ጥያቄ እንዳላቸው አውቃለሁ። ገብቶ አንተም ብዙ ጥያቄ ለሚፈልጉ እንደሚፈልጉ አውቃለሁ። ግን በጣም በርካታ ናቸው፣ ብዙ ናቸው። የእነሱን ሁሉ ጥያቄ እነሱን ልናስተናግድ ብንል ብቻ 3 ሰዓት አይበቃንም። እያንዳንዱ ጥያቄ ብንሰማ ማለት ነው። ለዚህ ነው እኔም ሪማስ ወሳኝ ወሳኝ የሆነ ጥያቄ ጻፊና ውስታዝን ንገሪው አልኳት። በጣም ብዙ የሚገቡ መግባት የሚፈልጉ ሰዎች አሉ ወላሂ። 3 ሰዓት አይበቃንም ውስታዝ የእነሱን ጥያቄ ለማስተናገድ ማለት ነው። እና እንሻላ ዱዓ ማድረግላቸው። እስኪ በዚህ ላይ ደግሞ አንተ የምትለው ካለ እሰማሃለሁ። ያው እንግዲህ ሴቶቹ ላይ ብዙ ነገር እንሰማለን። የሙቤን ያክልም ባይሆን ያው እንሰማለን። ይህም በተለያየ መልኩ አረብ ሀገር ላሉ በተለይ እህቶች ብዙ ቦታ ዱዓ ነው ማስደረግላቸው። እኔ በእርግጥ ኖሬም አይደለም ግፋ ቢል ለሆነ አጃ ዱባይ ካልሄድን ለሆነ አጃ ሳውዲ አረቢያ ካልሄድን በስተቀር በስራ አሳልፌ አይደለም። ግን አንድ ቤት አግኝተውክ ስታወራ ብቻ እጅግ በጣም የሚያሳዝን ነገር ነው የሚነግሩክ።
እኔ ግን በተቃራኒ ማዝነው ለሴቶች አይደለም ለወንዶቹ ነው ማዝነው። ለምን ታዝናለህ ካልከ ሙቤ እሳት ተሸክሞ ሴት አቅፎ የሚተኛ ወንድ ከዚህ የበለጠ የሚያሳዝን ሰው እኮ የለም። እህቴማ አልሐምዱሊላህ ንጹህ ላቧ ነው የተወሰደው፣ ጤንነቱ አለ፣ ሞራሏን ማምጣት ብቻ ነው የሚጠበቅባት። ትልቅ ስኬት ያላት እሷ ናት። ምን አይነት ልቡም አይኑም የታወረ ሰው ስለሆነ እንጂ እንቅልፍ እየመጣባት ሞባይል እየወደቀባት ሳህን እያጠበች ሐላል ባሌ ብላ አስቀምጣ ሌላ ሴት ጨምሮ የሚያገባ ከሆነ በእስልምና ይህ ልጅ የተረዳው ሁለት ሶስት ማግባት ቁጥሩን ነው እንጂ እንዴት ማግባት እንዳለበት የገባው አይደለም። ግራ ተጋብቶ ያገባ እንጂ የጋባ አይደለም እንጂ 10 ዓመት 9 ዓመት የደከመችበትን ቤት ወስዶ ስም አዙሮ ሌላ ሴት አስገብቶ እሷን የቤት እመቤት አድርጎ እሱ አባወራ ሆኖ ምን አይነት ላይፍ ነው የሚኖረው ስታስበው? ንጹህ አእምሮ ያላቸው ሰዎች በሰለፎች አንድ አባባል አይቼ ነበር፣ በጣም የሚገርመኝ አንድ ሰው ሰለፍ ታላቅ ሰው ጋር ነው እና 200,000 ድርሃም አስቀምጥልኝ ብሎ አስቀመጠ። ሲያስቀምጠው ይሄ እዚህ አይነት ብር ቤቱ ገብቶ አያውቅምና ከእንቅልፍ በነቃ ቁጥር ሮጦ ያል ብሩን አልሐምዱሊላ አለ ይላል። የሰው አማናም ነው። 2 ቀን አየው አልሐምዱሊላ አለ። 3ኛ ቀን አየው አልሐምዱሊላ አለ። አረ ከዛ በኋላ በጣም ተጨነቀ። መቼም የዛሬ ሰው ገንዘብ ከሰጠው ለይል ሰግደ ነው ብሩም ከተመለሰለ እሱም ከተመለሰ ነው። ናም ወላሂ ይሄ ሰለፍ 4ኛው ቀን ጠራውና ና አለው እባክህ ብርን ውሰድልኝ ሰላም ይመልስልኝ አለው። ስብሓናላህ። እኛ አሁን ከፊሉ እኔ ያው ብዙ ነገር አንተ በእህቶች እንደምታገኘው ሁሉ እኔም በቢሮ ደግሞ አባታቸው ከሞተ በኋላ ቤት እንዲህ የሚባል ዘመድ ወሰደባቸው፣ ወንድም እየወሰደባቸው ካርታውን አዞረባቸው፣ ውክልና ነበረው እንዲያደረገ ይላሉ። እነዚህ ሰዎች ዲፕሬሽን ውስጥ እንዳይገቡ መምከር ብቻ ነው እንጂ የሚጠበቅብህ ወላሂ ትልቅ ችግር ላይ ያለው ትልቅ ጭንቅ ላይ ያለው ያ የሰው ሀቅ የተሸከመ ሰው ነው። ሱብሓነላህ። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? አቡ ዘር ጊፋሪ በዘገቡት ሐዲስ በደንብ እህቶች አዳምጡ፣ ለእናንተ ሞራል ነው። አብሽሮ አንድ በግ ቀንድ ያለው በግ ቀንድ የሌለውን በግ ሲወጋጉ ረሱል ያሉ ሰለላሁ ዐለይሂ ወሰለም ያ አባዘር አሉት ቢማዛ የንተህቲያን ያሉት በምን ምክንያት ነው የሚወጋጉት አሉ። አላህና መልእክተኛው ቀን ያላቅም አላቸው። ከዛ ምን አሉት ሊያስተምሩ ስለፈለጉ ወሰያሕኩሙ በይነሁማ የውም አልቅያማ አሉት። በእነዚህ ግመሎች በእነዚህ በጎች መካከል ደግሞ አላህ ስብሓነ ወተዓላ ነገ የውም አልቅያማ ይፈርዳል አሉት። እንዴት ሲላቸው ቀንድ የሌለው አለ አሁን ቀንድ ያለው አለ ቀንድ የሌለውን ይወጋው ነገ የው መልቅያማ ቀንድ የሌለው ቀንድ ይሰጠውና ቀንድ ያለውን ቀንድ ይከለክለው ነው ውጋ ይባባላሉ። ይወጋጋሉ። ከተወጋጉ በኋላ ጌታችን ፍትሐዊ ስለሆነ ሁላችሁም ወደ ምን ተመለሱ ይባላሉ። ታዲያ እንሰሶቹ ወደ አፈር ተመለሱ ይባላሉ። ወደ አፈር ለሚመለሱት እንኳን ሰዎች ሀቃቸው ተጠብቋል። ስብሓናላህ። የአንቺ እንደውም ማዘን ያለብሽ ወላሂ ከአንቺ የበለጠ እብደት ላይ ነው ያለው። ጂ ፕላስ የሚቀማሽ ጂ ፕላስ ፎር የሚቀማሽ ወላሂ ጤነኛ አይሆንም፣ በፍጹም አይሆንም። ለምን? ሀቅ ተናጋሪ አላህ ብቻ ስለሆነ ጥላውን አያምንም። እንደዚህ አይነት ሰው እንዳይመስልሽ፣ ድንገት ስታየው ሲያብጥ ሲወፍር እውነት ይመስለናል። ወላሂ ውስጡ ባዶ ነው። ወአፍሂደቱሁም ሀዋ ነው ባዶ ዝም ብላ ቆማለች። ልቡ የደከምሽበት ነው። ሐላል ብርሽ ነው። ሐላል ብርሽ ያለመርሹ ላብ ነው የሚያለብሽ። ያለመርሹ ሙቀት ችለሽ ያን ብር የሰበሰብሽው የነበረው። ስለዚህ እህታችን፣ በዚህም ተቃራኒ ወንድሞቻችንም ካላችሁ ዋናው ራሳችን ከጠበቀን እንደርሳለን። እንኳን ይሄን ገንዘብን የሚያክል ትልቅ ነገር የተቀማሸት ይቅርና አንዱ ለማ ምን አሉ፣ አከሌ የሚባል ሰው እኮ የሰደቦት አሏቸው። አከሌ የሚባል ሰው
ሰደቦት ሲላቸው በቃ እንግዲህ ሄደ ምን ትለዋለህ መሰለ ሰላትን በደንብ አስተካክል ጧሃራንም ጠብቅ ልጁ ግራ ገባውና እኔ እኮ ሰደቦት ነው ያልኩት ሲላቸው አያ እኔም እኮ እሱ ስለገባኝ ነው እኮ ሰላትን አስተካክል ያልኩት እንዴት ሲላቸው በሌለውበት ያማኝ ሰውዬ ባልነው በማላቀው ነገር ያማኝ ሰውዬ ነገ የምቀበለው ሰላቱን ስለሆነ ሰላቱን ያስተካከል። ሰላቱንማ ካላስተካከለ ምን ልቀበለው ነገ መልቅ ያማሉ። ሱብሃንአላህ ሰላቱ የተበላሸ ከሆነ ምን ተቀበለዋል? ስለዚህ ጾምን አስተካከል፣ ሱናን አስተካከል፣ ሰላትን አስተካከል ብለው መከሩት። ሱብሃንአላህ ስለዚህ ቤትሽን ይወሰደው አላህ ድንገት ለዛኛው ቤትሽ ደሞ ሊያዘጋጅልሽ ፈልጉ ይሆናል። ብዙ እህቶች እንደተከሰተባቸው እናቃለን። ግን ልባቸውም አይናቸውም የታወሩ ሰዎች ናቸው እና ይህን ያደረጉሽ ብዙም እንዳትገረሚ። እውር ነው ልቡም የታወረ ሰው ነው። በሌላ አባባል የዚህ አይነት የሚወስድ ዘመናዊ ሌባ ነው። ብዙ ጊዜ እኛ ሌባ የምናውቀው ሞባይል ቀምቶ የሚሮጥ ብቻ ይመስለናል። ዘመናዊ ሌባ ነው። መጀመሪያም ትዳር ብሎ አልጠጋሽም። የትዳር ማዕና አልገባውም። ሴት ልጅ ከነቢዩ ዓለይሂ ሰላቱ ወሰላም የተሰጠች አማና እንደሆነችም አላወቀሽም። በአንቺ እግር ስር ጀነት እንዳለም አላወቀሽም። የአንቺ አይነቷን ሁለት ያሳደገ ሰው የእሳቸው ጎረቤት እንደሆነም አላወቀሽም። በአንቺ ስም ሱረቱ ኒሳ እንዳለ አላወቀሽም። በአንቺ ስም ሱረቱል መርየም እንዳለ አላወቀሽም። የአማና ዕቃ ለኡማው እንደተሰጠሽም ወላሂ አላወቀሽም። ይህንማ ካወቀ ይመጣል። አሁንም አንቺ ጋር አትሊስት የትዳር አጋርሽ ባይሆን ሀቅሽን ይመልሳል። በዛው እንግዲህ በዚሁ አጋጣሚ የማስታውሰው እኔስ እዚህ ቦታ በሆን ብለሽ ደግሞ አስቢው። እሱ ላይ እንዲህ እንዳዘነው ሁሉ እህቴስ እዚህ ጋር ብትሆኝ ከባድ አልነበረም? አላህ ይጠብቀን እንጂ ስለዚህ ከትልቁ አደጋ ትንሹ አደጋ የሚበልጠውን አንቺ ነሽ የምታውቂው። መስዋዕትነት ከፍዬ ብኖር ይሄ ነው ጥቅሙ፣ በዚህ መልኩ ልጆቼን አስረድቼ ብሄድ ደግሞ ይሄ ነው ጥቅሙ የሚለው አንቺ ነሽ የምታውቂው። ምን ሊደርስብኝ ይችላል የሚለው የቤተሰብ ስሜት የምታውቂው አንቺ ነሽ፣ የልጆችሽን ስሜት የምታውቂው አንቺ ነሽ። ሁሉም ነገር ያለው አንቺ ጋር ስለሆነ አውለውያትን ይኸው። ምንድን ነው መፍሰዳና መስላሀው? ጥቅሙ ምንድን ነው? ጉዳቱስ? በዚህ ትዳሬ ልጆቼን ማጣ ከሆነ ይቅርብኝ፣ ያንቺ ምርጫ ነው። አይ ኢንሻአላህ ልጆቼን በደንብ አድርጎ ተረድተዋል፣ አባት ሆናቸዋለሁ ብለዋል። ያንቺ ልጆች የኔ ልጆች ናቸው። ሴት እንኳን ብትወልጂ አጅነቢ ያሆኑበትም አንቺን የሚያገባ። አይ ኢንሻአላህ ይሄ ወንድማችን እንዲህ ከተገነዘበኝ ካልሽ ያሬት እሱ ቢሆን ደስ ይለናል። ግን በደንብ ቤቱ ሰላም እንዲሆን የልጆችሽም ጉዳይ ጥንቃቄ ባለበት ህይወቱ እንዲመራ ሊያገባሽ ያሰበውን ወንድሜ በደንብ አድርገሽ ለመንገር ሞክሪ። ያው በልጅሽ መደራደር ስለሌለ ባል ሲሄድ ባል ይመጣል፣ ሚስት ሲሄድ ሚስት ይመጣል። በልጅ ግን አትደራደርም። ስለዚህ ቤቱም ሰላም እንዲሆን አንቺም ሰላም እንድትሆኚ፣ ወንድማችንም አዲስ ባህሪ እንዳያመጣ በደንብ አድርገሽ ልጆቹን ማስረዳት የምትችይበትን እሱ ማስረዳት የምትችይበትን ነገር ከፈጠርሽ ኢንሻአላህ አላህ ቀለል ያደርገዋል ቢዝኒላህ። ማሻአላህ። እሺ እህቴ ሰምተሻል እንግዲህ መልእክቱን። ቀጣይ ጥያቄ ሪማስ።